ሰላም አድማች ተመልካቾቻችን በረከት ግዛቸው ከአሚዲያ ተመልሼ መጥቻለው ሰበር መረጃዎች አሉ ወደ እናንተ ይ ሁላችሁም እንዳያመልጣችው ወደ አራት የሚጠጉ መረጃዎች አሉን እነሱን ወደ እናንተ አደርሳለሁኝ በቤንሻንጉል ጉምስ ክልል ውስጥ እንደተፈጸመ የተገለጸው አሰቃቂ ድርጊት አጣርቶ በፍጻሜዎቹ ላይ እርምጃ እንደሚወስድ መንግስት አሳወቀ ከትላንት ጀምሮ በማህበራዊ ሚዲያዎች ላይ ሲዘዋወር የነበረው አሰቃቂ ተንቀሳቃሽ ምስል ቁጣና ውግዘት እየቀሰቀሰ ሲሆን በርካቶች መንግስት በድርጊቱ ፈጻሚዎች ላይ እርምጃ እንዲወስድ እየጠየቁ ነው ሌላው ደግሞ በዩክሬን የሚገኙ ነጭ ዜጎች አሁን ላይ ፖላንድ ውስጥ እንግዲህ በሰላም እየኖሩ ሲሆን በዩክሬን የሚገኙ አፍሪካን ግን ከላይ በምስሉ ላይ እንደምትመለከቱት እጅግ በሚ የሚያሳዝኑ ሁኔታ እንደዚህ ባለ ስቃይ ውስጥ ናቸው ለአፍሪካ ስደተኞች ሌላ ሀገር በሮችም የተዘጉ ሆነዋል ምክንያቱ እስካሁን ድረስ እየተገለጸ አይደለም ግምቶች ግን እየተቀመጡ ነው እነሱን ይዘን ወደ እናንተ ሌላው እንደ ሞስኮ ታይምስ ከ16000 በላይ የውጭ ዜጎች ከሩሲያ ጎን ሊቆሙ ሞስኮ ተገኝተዋል ነገሮች እየጠነከሩ ነው በተመሳሳይ ከዩክሬን ጎን ቆሞ የሚዋጉ አለምን በሸፈኑ ቀጣሪ ድርጅቶች አማካኝነት ወደ ዩክሬንም እየገቡ ነው ዓለም ያደር እንግዲህ በሁለት የሃያላን የኃይል ዋልታዎች መከፈሏ አይቀርም አሁን አብዛኛው የመካከለኛው ምስራቅ ዜጎች የሞስኮን የአየር መንገድ አጣበውታል እየተባለ ነው ለምን ቢባል ውጊያው በሩሲያና በዩክሬን ሳይሆን አሜሪካንን በሚያካትተው ኔቶና በሩሲያ መካከል ነው ተብሎ ሰዎች ይህንን እየገለጹ የተለያዩ ሚዲያዎችም ይህንን እያወሩ ነው ስለዚህ ጉዳይ እጅግ በጣም አስገራሚ ነቶችን ወደ እናንተ ይዘን እንዳያመልጣችሁ ነገር ግን በአጭር መልክ ያላቀረብኩትን የቤላሮስን እና የሩሲያን ዩኤንንና የአሜሪካን ፍጥጫ ወደ እናንተ አቀርባለውኝ እጅግ የገረመኝን ስለዚች ሀገር ከራሽያ ጋር የቆመች ብቸኛው ሀገር ተብላለች በሱ ልጀምር በረከት ግዛቸው ከአሚዲያ አብሬያችሁ ቆያለውኝ ላይክ ማድረጋችሁ እጅጉን ይጠቅመናል ሰብስክራይብ ካረጋችሁ ቤተሰብ ትሆናላችሁ ሼር በማድረግ ደግሞ ሌሎች ማድረሱ ቤላሩስ ተገኝቻለው አብራችሁ ይንገዱ ከሩሲያ ዩክሬን ጦርነት ጋር ተያይዞ አውሮፓ አንድ ላይ በጸረ ሩሲያ አቋም ላይ ሲሰለፍ አንዲት ሀገርና ዜጎቿ ብቻ ከሩሲያ ጎን ቆሞ ቤላሮስ ይቺ ሀገር ሩሲያን ብትቃወም ኖሮ ከሚሰማ ድምጿ ይልቅ ሩሲያን በመደገፋው ነጩ ቤተ እስከ ዩኤን ድረስ ስሙ ገነነ ይቺ ሀገር ዲጉብና ቃት የተፈጠረው ጸጋ ያላት ከ10 ሚሊዮን በላይ ህዝብ የሚኖርባት ቤላሩሲያ ወይም በህግ ስሟ ቤላሮስ ነች ቤላሩሲያ የዓለማችን ሰበሁለተኛ ኢኮኖሚ ይዛ የአውሮፓ ድሃ ብትባልም በከፍተኛ የትምህርት ደረጃ ለተመረቁ ዜጎቿ በየወሩ 250 ዶላር ደሞዝ የምትከፍል ብቸኛ ሀገር ያስብላታል ዝቅተኛ የሰው ቅጥር ደሞዟ 250 ዶላር የሆነች ሰላማዊት ሀገር ነች ቤላሩሲያ የሩሲያ ምርጥ ጎረቤት ስትሆን ዙሪያውን ከሩሲያ ጋር ጠላትነት ከተጋራቻቸው ከፖላንድ ከዩክሬን ከሉቲኒያ ስቶኒያ ጋር ትዋስናለችም የቤላሩስ ቋንቋ እንዲሁም የሩሲያ ቋንቋ እኩል የሚነገርባት ቤላሩሲያ መግባቢያዋ ቤላሩሲያ ሩብል ይባላል ጦሯ ከዓለም አር በሁለተኛ አካባቢ ሲገኝ እስከ መቶ ሺ ጦር አላት ሁሉም ሜካናይዝድ የጦር አደረጃጀት አለው ቤላሩሲያ የአየር ኃይልን ጨምሮ ከሶቪየት የወረሰቻቸው 81 ሚሳይሎች ዙሪያዋን አጥረዋታል ቤላሮስ የኒክሌር ቦምብና ግዙፍ የኒክሌር ታንቴሽን የነበራት ቢሆንም ከኒክሌር ታጣቂ ሀገራት ዝርዝር ውስጥ ለመውጣት ስለፈለገች ለሩሲያ ሰታታለች ታዲያ አሁን ኔቶ ተንቀሳቅሶ ሩሲያን ቢከባት የሩሲያን የዩክሬንን ጦር ቢፈነዳ ከሩሲያ ጋር ሆና በሁሉም ማቅጣጫ በተጠንቀቅ ትገኛለች ዩኤን ቤላሩስን ሩሲያን መደገፍ ካላቆምሽ ከባድ ቅጣት እንደምታከናንባት ብታስጠነቅቃትም ቤላሩስ ግን በሩሲያ ላይ ሌላ ሁለተኛ ሀገር ጥቃት ከፈጸመ ጦሯ እርምጃ እንደሚወስድ ደረቷን ነፍታ ታዛለች ተናግራለች እዝታለችም ከዚህ በላይ ግን የቤላሮስ ጦር የተሰለፈው ከሩሲያ ጦር ጋር ጥምረት ፈጥሮ መሆኑ ከባድ ኃይል ያደርገዋል የሚል አስተያየት የሚሰጡም አሉ በዚህ ሁኔታ ላይ ያለችው ቤላሮስ ታዲያ ዛሬ የአየር ክልሏ ተጥሶ መንደሮቿ መደብደባቸውን ተከትሎ ጦሯን ምን እንዳሰበብ አይታወቅም የተለየ እንቅስቃሴም ጀምሯል ይባላል ውድ ሀገሬ ልጆች ይህን ጉዳይ በሚቀጥሉት ቀናት ደግሞ መረጃዎቹ ሲደርሱ ነው ለእናንተ እናቀርባለን ወደ ቀጣዩ ደግሞ እንደደር በዩክሬን የሚገኙ ነጭ ዜጎች አሁን ፖላንድ ላይ በሰላም እየኖሩ ሲሆን በዩክሬን የሚገኙ አፍሪካውያን ግን እንደዚህ ከላይ በፎቶ ላይ እንደምትመለከቱት በእንደዚህ አይነት ስቃይ ውስጥ ናቸው ያሉት ለአፍሪካ ስደተኞች የሌላ ሀገር በሮች የተዘጉ ሆነዋል ሊቢያ ሶሪያ የመን አፍጋኒስታን ፊሊስጤም ሲወድሞ አመፅ ንግግር እያሉን የነበሩት የፌስቡክ ኩባንያ ባለቤቶች አሁን ሞት ለሩሲያ ብሎ መፖሰት ተፈቅዷል እያሉ ነው ከፖለቲካ ውጪ ናቸው የተባሉት ተቋማት እግር ኳስን ጨምሮ ስቶፕ ዋር በሚል መፈክር ተጠለቅልቋል ውድ ኢትዮጵያውያን አፍሪካኖችን እንደዚህ የሚያደርጓቸው ምክንያቱ እስካሁን ድረስ አልታወቀም ነገር ግን ከዩክሬን የሚወጡ ጥቁር አፍሪካውያን በየትኛውም ሀገር ላይ በሮች እየተዘጋባቸው ነው የአፍሪካ መሪዎችም ዜጎቻቸውን ከዩክሬን ለማስወጣት የተቻላቸውን ሁሉ እያደረጉ ነው ወደ ሰባ የሚጠጉ ኢትዮጵያውያንም ከዩክሬኑም ወጥተው ድምፃቸው እንዳሰሙ እንደዚሁ የተለያዩ ረጃን ያዘሉ ሚዲያዎች እየተናገሩ ነው ወደ ሀገራችን ደግሞ እንመለስ በቤንሻንጉል ክልሉ ለተፈጸመ የተገለጸውን አሰቃቂ ድርጊት አጣርቶ በፈጻሚዎች ላይ እርምጃ እንደሚወስድ መንግስት አሳወቀ ከትናንት ጀምሮ በማህበራዊ ሚዲያዎች ላይ ሲዘዋወር የነበረው አሰቃቂ ተንቀሳቃሽ ምስል ቁጣና ውዝግብን የቀሰቀሰ ሲሆን በርካቶች መንግስት በድርጊቱ ፈጻሚዎች ላይ እርምጃ እንደሚወስድ እየጠየቁ ነው ይህንንም ተከትሎ የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ ድርጊቱ በቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲድ ቀበሌ ውስጥ መፈጸሙን አመልክቶ እጅግ አሰቃቂና ከሰብአዊነት ያፈነገጠ ሲል አውግዞታል በማህበራዊ ትስስር ገጽ ላይ በስፋት የታየው በተንቀሳቃሽ ምስል የጸጥታ ኃይሎች የደንብ ልብስ የለበሱ ሰዎች በሕይወት ያሉ ሰዎችን በአሰቃቂ ሁኔታ በእሳት ተቃጥለው እንዲሞቱ ሲያደርግ የሚያሳይ ነው በተንቀሳቃሽ ምስሉ ላይ የአሰቃቂው ድርጊት ሰለባ የሆኑ ግለሰቦች ማንነት የማይታይ ቢሆንም ድርጊቱን የፈጸሙት ሰዎች ገጽታ በተወሰነ ደረጃ ይታያል በተጨማሪም ይህንን ሁኔታ የሚመለከቱ ሰዎች በአካባቢ እንዳሉ ቪዲዮ ላይ በተጨማሪም ይታያል ይሄን ድርጊት በአሚዲያ ስም እናወግዛለን እጅግ በጣም የሚያሳዝን ተግባርም ነው በሀገራችን ውስጥ የተፈጸመው ይሄ የወጣው ነው ከዚህም በላይ በርካታ የሆኑ አሰቃቂ ተግባራት እንደተፈጸሙ ቀስ እያሉ የሚወጡ መረጃዎችን እንመለከት ይሆናል ውድ ሀገሪ ልጆች ኢትዮጵያ ሰብአዊ መብት ኮሚሽን በራሱ ትላንትና 3 4 ሰው እያለ እጅግ በጣም የሚያሳዝኑ የተለያዩ መረጃዎችን ሲለቅ ነበረ ማጣራት እንዲ አይደለም እንደዚህ አይነት ተግባራትም እየተፈጸሙ እንደሆነ ቢያጋልጽ ትክክለኛ የስሙን ማንነት ይኖረው ይተገብር ነበር እንላለን እግዚአብሔር ፍርዱን ይስጥ እያለን ወደ ቀጣዩ ጉድ ወደሚያስብለው የሩሲያው ፕሬዚዳንት ቪላዲሚር ፑቲን ለሩሲያ ለመዝመት ጥያቄ ያቀረቡ የሌላ ሀገር ዜጎችን ተመዝግበው ፍላጎታቸውን እንዲፈጽሙ ጥሪ ያቀረቡትን ወደ እናንተ አብራችን ቆዩ አብረን እንዝለቅ በሩሲያ የደህንነት ጉባኤ ስብሰባ ላይ ፑቲን እንዳሉት ምንም እንኳን የውጭ ዜጎች ቢሆኑም በሩሲያ ከሚደገፉ ኃይሎች ጎን በመሰለፍ የፈቀዱ ሁሉ ፍላጎታቸውን እንዲያሟሉ ያሻል ብለዋል የሩሲያ መከላከያ ሚኒስተር ሰርጌይ ሾይጎ እንደተናገሩት በተለይ ከመካከለኛው ምስራቅ አካባቢ ብቻ 16ስ0 የሚሆኑ ሰዎች ለሩሲያ ወዶ ዘማችነት ለመግባት ፍላጎት ታሳይተዋል አሉ መዋጋት የሚፈልጉትም ሩሲያ ለምትደግፋቸው የኩሬን ተገንጥ ኃይሎች እንደሆነም ተመልክቷል አሜሪካ እንደምትለው ከእነዚህ ሰዎች መካከል ብዙዎቹ በሩሲያ የከተማ ሽምቅ ውጊያ ያካበት ልምድ ያላቸው ሶሪያውያን ይገኙበታል ሞስኮ የባሻር አላሳድ እጅና ደጋፊ ስትሆን በሶርያው የእርስ በርስ ጦርነት ጊዜ አሳድን ከስልጣን ከመወገድና ከሞት የታደገች ሀገር ናት ፑቲን እነዚህ ሶርያውያንን እንደሆኑ የሚገመቱ በጎ ፈቃደኛና ሌሎች ለሩሲያ ወደው ለመዝመት ጥያቄ ያቀረቡ በሙሉ በዶንባስ ከሩሲያ አጋሮች ጋር ተሰልፈው መዋጋት እንዲችሉ ሁኔታዎች በፍጥነት እንዲመቻቹ አዘዋል የሩሲያ መከላከያ ሚኒስትር በዚህ ደህንነት ስብሰባ ላይ ከዩክሬን የተማረኩ የሚሳኤል መቃወሚያዎች አውራጃ ራስ ገዝነን ለሚሉ ሎሃንስ ና ዶኔስኪ ተዋጊዎች እንዲሰጡ ሀሳብ ያቀረቡ ሲሆን ፑቲን በበኩላቸው በዚህ ጉዳይ ላይ ቀጭን ትዛዝ ለመከላከያ ሚኒስትራቸው አስተላልፈዋል እንግዲያውስ እንዳልከው እናደርጋለን ነበር ያሉት ፑቲን ለመከላከያ ሚኒስትሩ በዚህ የደህንነት ምክር ቤት ስብሰባም ላይ ይህን ተከትለው የዩክሬኑ ፕሬዚዳንት ዜሌንስኪ በቪዲዮ ባስተላለፉት መልእክት ከሶሪያ የሚነሱ ወንበዴዎች ህዝባችንን ሊጨርሱ እየመጡ ነው ሲሉ አስጠንቅቀዋል በእርግጥ የውጭ ዜጎች የሆኑ ወዶ ዘማቾች ወደ ሩሲያ ብቻም ሳይሆን ወደ ዩክሬንም እያመሩ እንደሆነ መረጃዎች እዩ ነው ዜሌንስኪም ቢሆኑ ይህንን አምነዋል ከቅርብ ጊዜ ወዲ 160000 የሚሆኑ በጎ ፈቃደኛ የሆኑ የሌላ ሀገር ዜጎችን ጨምሮ ለዩክሬን ለመዝመጥ ፍላጎት አሳይተዋል ቻርልስ ሊስተር የመካከለኛው ምስራቅ ፖለቲካ ተንታኝ ናቸው እዚህ ጉዳይ ላይ ለቢቢሲ አስተያየት ሲሰጡ የሶሪያ ዘማቾች ለፑቲን ምን ሊፈይዱ እንደሆነ ግልጽ አልሆነልኝም ይላሉ አሳድ ቀጥለው እንዲላሉ አሳድ ወታደሮቻቸውን ወደ ዩክሬን የሚልኩ ከሆነ ወደዚያ የሚዘምቱት ሶራውያን ጥይት ማብረጃ ከመሆን ያለፈ ፋይዳ የላቸውም ምክንያቱም ብለው ቀጥለው መልክዓ ምድሩ በፍጹም የተለየ ስለሆነ ነው ይላሉ እኚው ተንታኝ የደህንነት ጥበቃ ኩባንያዎች ግን እኛ እየመለመለን ያለ ነው የጦር ተዋጊዎችን ሳይሆን ሰላማዊ ዜጎችን ከዩክሬን የሚያስወጡ ልዩ ኃይሎችን ነው ሲሉ ያስተባብላሉ ውድ ኢትዮጵያውያን በረከት ግዛቸው ከዜናዎቹ ጋር አብሬያችሁ ቆየውኝ የአሚዲያ የዜና ክፍሉ ላይ ነበራችሁ አሁኑኑ ላይክ ስለምታደርጉ እናመሰግናለን ሰብስክራይብ በማድረግ ቤተሰቡኑ ሼር በማድረግ ለብዙዎቹ አድርሶ። ሰላም ለሀገራችን ሰላም ለዓለማችን ክብራትና ክብራን ጤና ይስጥልኝ